እሺ ሰላም እንዴት ናችሁ? በዚህ ቪዲዮ የምናየው ደግሞ Audit of Inventories and Cost of Goods Sold ነው። Inventories እና Cost of Goods Sold Audit ስፔሻል ሲግኒፊካንሱ ምንድነው ልዩ የሚያደርገው? ማለትም ኦዲተሮች ፎከስ የሚያደርጉት ለምንድን ነው ስንል አንደኛ ብዙ ሪዝኖች አሉ። The first reason is that inventories often represent the largest of current assets. On current assets ስትሉ cash, receivable, supplies, prepayments ምናምን አሉ። እነዚህ ጊዜያዊ ሀብት የምንላቸው ማለት ከነሱ ውስጥ ትልቁ የሚባለው ስፔሻሊ መርቸንዳይዚንግ ቢዝነስ እና ማኒፋክቸሪንግ ቢዝነስ ላይ ትልቁን ፖርሽን የሚይዙት ኢንቬንተሪዎች ናቸው። ሌላው misstatement of inventories directly affect the cost of goods sold and therefore net income. እቺን በፎርሙላ ማየት እንችላለን። አሁን ለምሳሌ cost of goods sold ብትሉ ምን ማለት ነው? beginning inventory plus purchases minus ending inventory ነው የምንለው። ending inventory ወይም ደግሞ እዚህ ጋር በደንብ cost of goods sold ስንል beginning inventory plus purchases minus ending inventory ያው ፋይናንሻል ስቴትመንት ላይ የሚከተለው ደግሞ ይሄ ending inventory የምንለው ነው። so ending inventory affected ከሆነ ሚስ ስቴትመንቱ ምን ያደርገዋል? cost of goods sold affect ያደርገዋል ማለት obviously ማለት የሸጡ እቃዎች ወጪያቸውን የሚለውን affect ያደርገዋል ማለት cost of goods sold ተነካ ማለት ደግሞ cost of goods sold ተነካ ማለት ማን ይነካል? cost of goods sold ያው ከሴልስ ላይ የሚቀነስ አማውንት ነው አይደል? ሴልስ ሲቀነስ cost of goods sold ምን ይሰጠናል? gross profit ያልተጣራ ትርፍ የምንለው ማለት ያልተጣራ ትርፍ የምንለው so cost of goods sold ከተነካች ማን ትነካለች ማለት ነው? ሴንስ gross profit ወይም ያልተጣራ ትርፍ ይነካል ማለት gross profit ከተነካ ደግሞ obviously ማን ይነካል? net income ይነካል ማለት ምክንያቱም ኢንካም ስቴትመንት ካስታወሳችሁ የሽያጭ ገቢ ሴልስ አለ ሲቀነስ cost of goods sold ምን ይሰጠናል? gross profit ወይም ያልተጣራ ትርፍ ሲቀነስ other expenses operating and non operating expenses will give us the net income ማለት ስለዚህ እዚህ ጋር መያያዙን ማየት ትችላላችሁ። net income በኢንዲንግ ኢንቬንተሪ ምክንያት ምን ሊሆን ይችላል ማለት ነው? አፌክትድ ሊሆን ይችላል ማለት ስለዚህ በዚህ ምክንያት ኦዲት ኦፍ ኢንቬንተሪ ምንድነው በጣም ኢምፖርታንት ነው ማለት ሶ ኢምፖርታንት ነው የምንለው ኦዲት ኦፍ ኢንቬንተሪ ኤንድ ኮስት ኦፍ ጉድስ ሶልድ በእነዚህ በሁለቱ ምክንያቶች ነው ማለት ሶ እንደተለመደው አሁንም መጀመሪያ ኦብጀክቲቮቹን እናያለን። ከሱ በፊት ግን ፋንክሽኖቹን ያው ዝም ብለን በኦፍ በረር ነው functions in the cost of goods sold and inventory ያው ሞስትሊ ከፐርቼዚንግ ጋር የተያያዙ ፋንክሽኖች ናቸው። ፐርቼዚንግ አለ መጀመሪያ ታዛላችሁ ፐርቼዝ ኦርደር አለ ከፐርቼዝ ኦርደር በፊት ራሱ ሪኩዊዚሽን አለ። አሁን ለምሳሌ እቃ ሲያልቅ ሪኩዌስት ይደረጋል ሪኩዊዚሽን አለ መጠይቅ አለ ከዛ ይታዘዛል ከዛ ይገዛል ማለት ነው። ከዛ ሪሲቪንግ አለ እቃዎቹ ይደርሳሉ እንቀበላለን ከዛ ሪሲቭ የተደረገው ስቶር ይደረጋል ስቶሪንግ አለ ከዛ በኋላ ኢሹዊንግ አለ ኢሹዊንግ ማለት እቃዎቹ ለምሳሌ ኢንቬንተሪው እንበልና ጥሬ እቃ ከሆነ የሚፈለገው ለማኒፋክቸሪንግ ከሆነ ኦብቪየስሊ ያ ጥሬ እቃ እንጨትም ሆነ ብረትም ሆነ ከስቶር ወጥቶ ለማኒፋክቸሪንግ ኢሹ ይደረጋል ማለት ከዛ ፕሮዳክሽን ወይም ፕሮሰሲንግ አለ ከዛ ሺፒንግ አለ ሺፒንግ ማለት እቃዎቹ ሲያልቁ ነው እቃዎቹ ሲያልቁ ሺፕ እናደርጋለን ያ የፈጀብንን ኮስት ደግሞ ለምሳሌ ያው እንደምታውቁት ማኒፋክቸሪንግ ላይ ሶስት ኢንቬንተሪዎች አሉ ሮ ማቴሪያል አለ ወርኪንግ ፕሮሰስ አለ እንዲሁም ደግሞ ፊኒሽ ጉድ አለ ሮ ማቴሪያል ጥሬ እቃ ነው ስለዚህ ጥሬ እቃው ላይ የፈጀብንን ኮስት አለ ወርኪንግ ፕሮሰስ ማለትም ያላለቀ እቃ ፕሮዳክሽን ውስጥ ከገባ በኋላ ነው እሱ ላይም ኮስት ይወጣል ከዛ ፊኒሽ ጉድ እስከሚሆን ድረስ ወጪ እናወጣለን ማለት ሶ እነዚህ ሁላ ኮስት አካውንት መደረግ አለባቸው that's what called cost accounting የምንለው እሱ ነው ምክንያቱም based on this cost ነው ፕራይስም ቻርጅ የምናደርገው ሌሎችም ኮንትሮሎች የምናደርገው ማለት ሶ እነዚህን ለማየት ያህል ነው functions in the inventory ወይም conversion cycle ሶ ኦዲት ኦብጀክቲቮቹ ምንድናቸው? ከዚህ በፊትም እንደምናደርገው መጀመሪያ ኦብጀክቲቫችን እናያለን ኦዲተሩ እንደ ኦዲተር ቼክ የሚያደርገው ኦብጀክቲቭ ምንድነው የሚለውን ቼክ እናደርጋለን ከዛ ኢንተርናል ኮንትሮሉን እናያለን
ምክንያቱም አንዱ የኦዲተር ኦብጀክቲቭ ኢንተርናል ኮንትሮልን ቴስት ማድረግ ስለሆነ ማለት ኢንተርናል ኮንትሮልን ቴስት ካደረገ በኋላ ነው አሁንም ሌሎችን ትራንዛክሽን ባላንስን ፕሬዘንቴሽን ኤንድ ዲስክሎዘር ቼክ የሚያደርገው ማለት ሶ አንዱ ኦብጀክቲቭ ምንድነው substantiate the existence of inventories and occurrence of transactions affecting cost of goods sold ሶ occurrence ለትራንዛክሽን ነው existence ለአካውንት ባላንስ ነው ስለዚህ ኢንቬንተሪዎች አሉ ወይ የሚለውን ቼክ ማድረግ የተመዘገቡት ኢንቬንተሪዎች አሉ ወይ እንዲሁም ኮስት ኦፍ ጉድስ ሶልድ የተመዘገቡት ትራንዛክሽኖች ኦከር አድርገዋል የሚለውን ቼክ ማድረግ አንዱ ኦብጀክቲቭ ነው ሌላው establish the completeness of recorded inventories ማለትም ኢንቬንተሪዎች ትራንዛክሽን happen ያደረገ ሁላ ተመዝግበዋል ወይ ተሟልቷል ወይ ምኑ መዝገቡ የሚለውን ቼክ ማድረግ ነው ሌላ verify the cut off ነው cut off ስንል ታይሚንግ ነው ስለዚህ ትራንዛክሽኖች በትክክለኛው ታይም ተመዝግበዋል ወይ determine the client has rights inventories asset ናቸው ስለዚህ ድርጅቱ እነዛ ኢንቬንተሪዎች ላይ ownership right ወይም claim ወይም ባለቤትነት አለው ወይ ሌላ ኦብጀክቲቭ ነው ማለት establish the proper valuation of inventories and the accuracy of the transactions affecting cost of goods sold እዚህ ጋር ሁለቱንም ኦብጀክቲቭን cost of goods sold ትራንዛክሽኖቹ ልክ ናቸው ወይ accurate ናቸው ወይ እንዲሁም ደግሞ ኢንቬንተሪዎች properly valued ሆነዋል ወይ አሁን ኢንቬንተሪስ በአዲሱ በአይኤፍአርኤስ ብታዩ IS2 የሚባል ምን አለ ፕሪንሲፕል አለ IS2 ምንድነው የሚለው ኢንቬንተሪዎች ቫልዩ መደረግ ያለባቸው በሎወር ኦፍ ኮስት ኦር ኔት ሪያላይዘብል ቫልዩ በዚህ ነው ይላል ስለዚህ lower of cost or net realizable value በዚህ ቫልዩ ተደርጓል ወይ የሚለው ፕሮፐር ቫሉዌሽን ስንል ይሄንን ቼክ ማድረግ አንዱ የኦዲተሩ ኦብጀክቲቭ ነው ማለት another audit objective is determine that the presentation and disclosure information about inventories and cost of goods sold are appropriate properly presented ሆኗል የሚፈልገው መረጃ እንዳለ disclosed ሆኗል ወይ ሶ እነዚህ የኦዲተሩ ኦብጀክቲቭ ነው አንዱ ኦዲት ኦብጀክቲቭ ከዚህ በፊትም እንዳልኳችሁ ኢንተርናል ኮንትሮልን ቼክ ማድረግ ኢንተርናል ኮንትሮል ስንል ውስጣዊ ቁጥጥር ነው ድርጅቱ የሚያስቀምጣቸው ፊዚካል አድሚኒስትሬቲቭ አውቶሪቴቲቭ አካውንቲንግ ኮንትሮልስ እነሱን ቴስት ማድረግ ነው ስትሮንግ ነው ወይስ ዊክ ነው ሶ እነዚህኔ ሶ ኮመን የምንላቸው አሉ segregation of duties over purchasing custody of inventory ኢንቬንተሪ የሚይዘውና ማለትም ስቶር ሩም ፐርሶኔሉ እና የሚገዛው ምን መሆን የለበትም አንድ መሆን የለበትም ነው የግዢ ክፍልና ስቶር ሩም አንድ መሆን የለበትም ሰፓሬት መሆን አለበት ይሄ ለማጭበርበር እንዳይጋለጥ ነው use of pre-numbered requisitions purchase orders and receiving reports እነዚህ ዶክመንቶች አሉ በሚቀጥለው እናያቸዋለን requisition purchase requisition የግዢ መጠየቅ purchase order የግዢ ትዕዛዝ receiving report እቃዎቹ መድረሱን የሚያሳዩ ሪፖርቶች ናቸው እነዚህ ዶክመንቶች ወይም ሰነዶች ፕሪ ነምበርድ ይሆኑ ከመጠቀማችን በፊት መጀመሪያውኑ ቁጥር ይኖራቸው ነው procedures for authorizing purchase transactions and verifying them for payment ስለዚህ ምን መኖር አለበት በስርዓቱ የሚያዘው ሰው እንዲሁም ደግሞ ማን ነው መክፈል ያለበት ቬሪፋይ የሚያደርገው actual procedures መኖር አለባቸው ነው ሌሎችም ኮንትሮሎች አሉ analysis of variance from standard cost የምንላቸው ምንድነው አሁን ብዙውን ጊዜ ሮ ማቴሪያል ላይ ካያችሁ ምን ያህል ሮ ማቴሪያል መጠቀም አለብን የሚለው እንደ ስታንዳርድ ይቀመጣል ማለት ነው ለምሳሌ አንድ ወንበር ላይ ምን ያህል እንጨት መጠቀም አለብን የሚለው እንደ ስታንዳርድ ይቀመጣል ከዛ ስታንዳርድ መጠቀሙ ጥቅሙ ምንድነው በኋላ ላይ ቫሪያንሱን ቼክ እናደርጋለን ቫሪያንስ ማለት አክቹዋሉ ሲቀነስ በጀቱ ማለት ምንድነው እንደ ስታንዳርድ ያስቀምጥነው ማለት ስለዚህ አክቹዋሊ የተጠቀምነው ለምሳሌ 2 ሜትር ሆኖ መጠቀም የነበረብን ግን 3 ሜትር ከሆነ እዚህ ጋር ልዩነት አለ ማለት ቫሪያንስ ማለት ልዩነት ስለዚህ ልዩነቱ ቼክ ማድረግ አናሊሲስ ኦፍ ቫሪያንስ ራሱን ቻለ ኮንትሮል ነው ማለት use of perpetual records for inventories perpetual inventory system መጠቀም ስለ ኢንቬንተሪ ማየት የምትፈልጉ ከሆነ ቪዲዮ አዘጋጅቻለሁ ከዚህ በፊት ያሉትን ፈንዳሜንታል ኦፍ አካውንቲንግ ቪዲዮ ማየት ትችላላችሁ
perpetual እና periodic inventory systems የምንላቸው አሉ። perpetual inventory system ከሆነ ሲገዛም ሲሸጥም ሲመለስም ትራንስፖርት ኮስት ሲኖርም ዲስካውንት ሲኖርም ኮንቲኒየስሊ ኢንቬንተሪ አካውንት አጀስት ስለምናደርግ ምን ይሆናል? ኢንቬንተሪ አካውንት ምን ያህል ባላንስ እንዳለው ዝም ብለን መዝገባችን ብቻ አይተን ማወቅ እንችላለን ማለት ነው። ጥሩ ነገር ነው፣ ጥሩ ቁጥጥር ነው ማለት ነው። ቢሰረቅ ምን ቢል ራሱ ቼክ ማድረግ ይቻላል ማለት ነው። ዩዝ ኦፍ ፐርፔቹዋል ሪኮርድ ራሱ ይቻላል አንድ ቁጥጥር ነው። ዩዝ ኦፍ appropriate procedures for taking inventory taking inventory ማለት የኢንቬንተሪ ቆጠራ ማለት ነው። ኢንቬንተሪ ይቆጠራል at the end of the period መጋዘን ውስጥ ገብተን እንቆጥራለን። ስለዚህ ለቆጠራ ትክክለኛ ፕሮሲጀር ተጠቅሟል የሚለውን ራሱን የቻለ ኮንትሮል ነው ማለት ነው። appropriate physical controls over inventory physical control የምንለው በመዝጊያ ሊሆን ይችላል፣ በቁልፍ ሊሆን ይችላል፣ በካዝና ሊሆን ይችላል፣ ዘበኛ በማቆም ሊሆን ይችላል። ብቻ ኢንቬንተሪያችንን ፕሮቴክት የሚያደርጉ ፊዚካል አክሰስ የሚገድቡ ቁጥጥሮች ማለት ነው። ሌላው ቴስቶቹን ነው የምናየው። ሰብስታንቲቭ ቴስት ኦፍ ትራንዛክሽንስ ኤንድ ባላንስ አንዱ ቴስት ምንድነው? አኪዩሬሲ ቼክ የምናደርገው እንዴት ነው? schedules of listing of inventories are reconciled to the general ledger control accounts and appropriate subsidiary ledger inventory subsidiary ledger አለው። subsidiary ledger ማለት ድህረ መዝገብ ማለት ነው። ለምሳሌ በአጠቃላይ ኢንቬንተሪ ስንል ኢንቬንተሪ ብለን ስንመዘግብ ይሄ ጀነራል ሌጀር። ኢንቬንተሪ ምን ስንል አሁን ለምሳሌ የቴብል ኢንቬንተሪ፣ የቼር ኢንቬንተሪ፣ የስቶቭ ኢንቬንተሪ፣ የፕሪንተር ኢንቬንተሪ፣ የኮምፒውተር ኢንቬንተሪ ስንል ደግሞ we are talking about the subsidiary ledgers ማለት ነው። ሶ አኪዩሬሲ ላይ አንድ ቼክ የምናደርገው ነገር ምንድነው? ጀነራል ሌጀሩ እና ሰብሲዲያሪ ሌጀሮቹ እኩል መሆናቸውን ቼክ እናደርጋለን ማለት ነው። አኪዩሬትሊ መመዝገባቸውን ቼክ ለማድረግ ማለት ነው። ሶ አንዱ ቴስት ይሄ ነው። ሌላው በግሩፕ ብናያቸው ኤግዚስታንስን፣ ኦከረንስን፣ ራይትስን፣ ቫሉዌሽንን ቼክ የምናደርግባቸው ደግሞ የተለያዩ ፕሮሲጀሮች አሉ። ኤግዚስታንስ ማለት አሁንም ደጋግመን እንዳልነው የተመዘገበው አለ ወይ ነው። ኦከረንስ ደግሞ ኤግዚስታንስ እና ኦከረንስ አክቹአሊ ተመሳሳይ ነገሮች ናቸው። ኤግዚስታንስ ለአካውንት ባላንስ ሲሆን ኦከረንስ ለትራንዛክሽን። ራይት ደግሞ መብት አለን ወይ ነው። ቫሉዌሽን ደግሞ ፕሮፐርሊ ቫሊዩድ ሆኗል ወይ ነው። በትክክለኛው ቫሊዩ ተመዝግቧል ወይ ነው። ሶ እነዚህን ቼክ የምናደርገው የድርጅቱን ፊዚካል ኢንቬንተሪ የሚወስድበት ፕላኒንግ ያስፈልገዋል። ማለትም ሲቆጠር ቆጠራ የሚያካሄድበት ፕላኒንግ፣ እሱን ኢቫሉዌት ማድረግ። ፊዚካል ኢንቬንተሪ ላይ ደግሞ ፕላን ሲደረግ ቼክ መደረግ ያለባቸው ነገሮች አሉ። ለምሳሌ selecting the best date የምንለው ባላንስ ሺት near to the balance sheet ወይም የፔሪዮዱ መጨረሻ አካባቢ መቆጠሩን፣ suspending productions in certain departments አሁን ለምሳሌ ልክ የቆጠራ ቀን ላይ ፕሮዳክሽን ምናምን ይቆማል። ስለዚህ መቆሙን፣ segregating obsolete and defective goods እነዚህ ቀን ያለፈባቸው የተበላሹ እቃዎች ከትክክለኛ እቃዎች ጋር አንዳንዴ ሊቆጥሯቸው ስለሚችሉ ይህንን ሰግሪጌት መደረጉ ቼክ ማድረግ፣ only good items መካተታቸውን ቼክ ለማድረግ ማለት ነው። observe the taking of physical inventory and making test count በዚህ ቴስት ካውንት ማለት ራሱ ኦዲተሩ የተወሰነው ቆጥሮ ቼክ ማድረግ ማለት ነው። ኦብዘርቪንግ ደግሞ ልክ ሲቆጠር እዛው ቦታው ላይ ተገኝቶ ማየትም አለበት ነው። ይሄ ራሱን የቻለ ኤቪደንስ መሰብሰቢያ ነው። ሶ ሌሎችን ደግሞ ቴስቶች ብናይ እነዚህን ቼክ የምናደርግበት ኤግዚስተንስ፣ ራይትስ፣ ኮምፕሊትነስ፣ አኪዩሬሲ። ለምሳሌ ሪቪው the year end cut off of purchase and sales transactions ማለት ምንድነው? see whether all purchase and sale of inventory made during the period under consideration is included and name from subsequent period is included in the period under consideration ማለት ነው። በትክክለኛው ጊዜ መመዝገብ ያለበት ግዢ እንዲሁም ሽያጭ በትክክለኛው ጊዜ ተመዝግቧል። አሁን ለምሳሌ የሚቀጥለውን ፔሪድ ለምሳሌ 2021 ከሆነ እና 2022 ከሆነ የዚህኛውን ፔሪድ ሴል እዚህ ላይ አልተመዘገበም ወይም የዚህኛው ፔሪድ ፐርቼዝ እዚህ ላይ አልተመዘገበም የሚለው it should be
checked ማለት ነው። it should be checked ማለት ነው። ይሄ ደግሞ ቼክ ማድረጋችን የሚጠቅመው ኤግዚስታንሱንም ራይቱንም በተለይ ደግሞ ከት ኦፍ ቼክ ለማድረግ እንጠቀምበታለን ማለት ነው። ሌላው obtain a copy of the completed physical inventory and test its accuracy ምን በማድረግ ድጋሚ ቼክ በማድረግ ፉቲንግ ማለት ድጋሚ የተመዘገበውን ነገር ደምረን ቼክ ማድረግ ማለት ነው። ሶ የተቆጠረውን ነገር እና ተቆጥሮ የተመዘገበውን ነገር ማመሳከር በትክክል ተመዝግቧል ወይ ነው። when the auditors are engaged after year end አንድ ችግር የሚባለው ነገር ምንድነው? ኦዲተሩ በፔሪዮዱ መጨረሻ ላይ ከተገኘ ራሱ ሲቆጠር ማየት ስለሚችል ችግር የለው። ግን ኦዲተሩ ከፔሪዮዱ መጨረሻ በኋላ ማለትም ከተቆጠረ በኋላ ኦዲቱን ቢጀምርስ ነው። ስለዚህ ይሄ ችግር አለው። ችግሩ ምንድነው? ትክክለኛውን ኤቪደንስ አላገኘውም፣ ኦብዘርቭ አላደረኩም ሲቆጠር ምናምን። ስለዚህ ምን ሊል ይችላል? አንደኛው ዲስክሌመር ኦፍ ኦፒኒየን ሊሰጥ ይችላል። አራት አይነት ኦዲት ሪፖርቶች አሉ። ምን የሚባል አለ? አንኳሊፋይድ፣ ኳሊፋይድ፣ አድቨርስ እና ዲስክሌመር የሚባል አለ። እነዚህ ነገሮች ምንድናቸው? አንኳሊፋይድ ማለት ትክክለኛ ላይ ክሊን ሪፖርት ነው። ማለትም ድርጅቱ ፋይናንሻል ስቴትመንቱን አይፋሬስን ተከትሎ በስትክክል አዘጋጅቷል፣ ምንም ችግር የለበትም ነው። ያው ምንም ሲባል ጋራንቲ አይደለም፣ ሪዝናብል አሹራንስ ነው የሚሰጠው። እሱን በደንብ በሌላ ቪዲዮዎች እናያቸዋለን። ኳሊፋይድ ማለት ኤክሴፕት ፎርማል፣ ከዚህ ውጪ ሌላው ልክ ነው ነው። አድቨርስ ማለት ግን ትክክል አይደለም፣ ስለዚህ ይህንን ፋይናንሻል ሪፖርት አትጠቀሙበት፣ ምክንያቱም አይፋሬስን ተከትሎ አልዘጋጀም፣ አንዳንድ ችግሮች አሉበት ነው። ዲስክሌመር ማለት ግን ኖ ኦፒኒየን ማለት ነው። ኖ ኦፒኒየን ብዙውን ጊዜ ኦዲተሩ የሚሰጠው ምን ሲሆን ነው? ትክክለኛውን ኤቪደንስ ካልሰበሰበ ነው። ስለዚህ የሚገባውን አሁን ኤቪደንስ ላይ ሰፊሸንት እና ኮምፒተንት ኤቪደንስ የሚባላል። ኮምፒተንት ማለት ኳሊቲ ነው፣ ሰፊሸንት ማለት ደግሞ ኳንቲቲ ነው። ስለዚህ ትክክለኛውን አማውንት ትክክለኛውን ኳሊቲ ኦፍ ኤቪደንስ ካልሰበሰበ መረጃ ስለሌለኝ ኦፒኒየን አልሰጥም። ሶ ኦብዘርቭ ካላረገ አት ዘ ኤንድ ኦፍ ዘ ፔሪድ ዲስክሌም ሊያደርግ ይችላል ማለት ነው። ማለትም ኦብዘርቭ አላረኩም፣ ትክክለኛው መረጃ የለኝም፣ ስለዚህ ኦፒኒየን አልሰጥም ሊል ይችላል። ወይም ደግሞ ኦልተርኔቲቭ ፕሮሲጀርስ ሊጠቀም ይችላል። ማለትም ዲስክሌም ካላረገ ምን ሊያደርግ ይችላል? እነዚህ ነገሮችን ቼክ ማድረግ። ለምሳሌ ስትሮንግ ኢንተርናል ኮንትሮል ካለ ኦኬ ችግር የለውም፣ ኢንተርናል ኮንትሮላችሁ ስትሮንግ ስለሆነ ባላይም ችግር የለውም። ፐርፔቹዋል ኢንቬንተሪ ሪኮርዱ አሪፍ ከሆነ ዶክመንቴሽን ኦፍ ዌል ፕላንድ ኤንድ ኤክስኪዩትድ ፊዚካል ኢንቬንተሪ ሲቆጥሩ እና ፕላን ሲያደርጉ በስርዓቱ መዝግበው ከያዙ ችግር የለውም፣ ባላይም ኦዲት ኦፒኒየን እንሰጣለሁ ሊል ይችላል ማለት ነው። ወይም ደግሞ ራሱ ቴስት ካውንት ማለት ምንድነው? የተወሰነ ፊዚካል ኢንቬንተሪ ራሱ መውሰድ ማለት ነው። ስለዚህ በእነዚህ ነገሮች እንትን ሊያደርግ ይችላል ማለት ነው።